ፍቅር እንደዚህ ነው። የምታፈቅሩትን ሰው ማግኘት ብቻ አይደለም፣ የዛን ሰው ደስታ ማየት ራሱ ያስደስታል። የት ነው የምትኖሪው ያለሽበት? እንዴት እንደናፈቀችኝ። የት ነው የምትኖሪው ያለሽበት? ወይኔ መጣች። ፌስ ትባላለች። የሰፈራችን ልጅ ናት። የሰፈሩ ጎረምሳ ሁሉ አይኑን የጣለባት። እሷ ግን እኔም ብቻ ነው የምትወደው። አይገርም? ከዛ ሁሉ ጎረምሳ ተናጥቄ ነው የኔ ያደረኳት። በጣም ነው የምወዳት። በትዝታ ኩሬ ፈዝዤ ሳይሽ እጅሽን ዘርግተሽ ባማረ ፈገግታ እያልሽ ስትጠሪኝና የኔ ትዝታ ይቅርታ ትንሽ ዋሽቻቸዋለሁ። እዚህ ጋር የታሪክ መዛባት አለ። እስቲ እንመልሰው እናስተካክል። አቅፌ ቀርበሽ ከደረቴ ዙረው ተጠምጥመው እጆችሽ ካንገቴ ያወጋን ሁሉ አይጠፋም ከፊቴ ኃይሌም ትንሽ ዋሻችሁ። ፍቅረኛ አይደለችም። አረ እንደውም ከነ መፈጠር የማታቀኝም። እኔ ግን ሁሌ ነው ማያት፣ ሁሌ ነው የምወዳት። እናያት እስቲ። አረ ወዴት ላግኝሽ አንቺ እኔ ትዝታ ፍቅር እንደዚህ ነው። የምታፈቅሩትን ሰው ማግኘት ብቻ አይደለም፣ የዛን ሰው ደስታ ማየት ራሱ ያስደስታል። ደስተኛ እስከሆነች ድረስ እኔም ደስተኛ ነኝ። ባልና ዘወትር ደስታን ገብቼ በዓለም ላይ ዘወትር ደስታን ገብቼ አልፈቅድም እንድኖር ካንቺ ተለይቼ ደቂቃ ወይ ሴኮንድ እንዴት ልለይሽ። ለመጀመሪያ ጊዜ ነው ስትከፋ ያየኋት። ምን ትመክሩኛላችሁ? ሄጄ ላዋራት? የትዝታዬ ምንጭ ውሃ ጥሜ ነሽ። ንገሩኛ።